ሰላም ቢያሉኝ ያብስራ ነኝ እንደናችሁልኝ ሁሉም ሰላም እኔ ጋር እግዚአብሔር ይመስገን ሁሉንም ነገር ሰላም ነው ዛሬ ለፈጣን ጾጉር እድገት የሚሆን ነገር ነው ይዤላችሁ የመጣሁት የሚያስፈልገን ነገር ሩዝ ነው ግማሽ ብርጭቆ ሩዝ አጥበዋለሁኝ ማለት ነው አንዴ ብቻ ነው ማጥበው በደንብ አላጥበው ያጠብኩት ሩዝን እዚህ ውስጥ ጨምረዋለሁ እንደሱ ከዛ አንድ ብርጭቆ ውሃ ጨምራለሁ እዚህ ውስጥ ማለት ነው ድስቱ ውስጥ ጋዜን ለኩሼ ጥጄዋለሁ ሩዝን ማለት ነው ሩዙን ለ10 ደቂቃ ብቻ ነው መቀቀለው ከዛ በላይ አልቀቀለውም አስረቀ ቀቅ ያውጥቻለሁ አሁን ይሄንን ይመስላል ያው ውሃው ብቻ ነው መፈልገው እኔ ሌላ ነገር አልፈልግም ከሩዙ ማለት ነው ከዛ ይሄንን አልደፋውም ይሄንን ረስ መልሼ ካሮትና ድንች ጨምሬ መልሼ ለራት እየቀቀለዋለሁኝ ማለት ነው ለምን አንዱን ለማሳደግ ሀጽያት ውስጥ መግባት አስፈልጊ አይደለም ይሄንን ውሃና ጨው ጨምሬ መልሼ እየቀቀለዋለሁኝ ማለት ነው ይሄንን እስኪ ቀዘቀዘልኝ ድረስ የሩዝ ውሃ ይቀዝቅዟል አሁን እዚህ ስፕሬ ውስጥ ነው የምጨምረው ከዛ በኋላ ኦሊቫ ኦይል ጨምራለሁኝ ማለት ነው አለ መጨመርም ትችላላችሁ እኔ ግን ጨምራለሁኝ ይሄን ያክል ከጨመርኩ ይበቃኛል የሩዝ ውሃዬን በዚህ መልኩ ቀባዋለሁ ሁሉንም ጸጉሬ አሁን እኔ ለእናንተ ለማሳየት ብቻ ነው እዚህ ጋር ተቀባሁት እንጂ ውስጥ ገብቼ በደንብ ተቀባዋለሁ እዚህ ጋር ካሜራ ውስጥ እዚህ ስገባ አይታይም ጭልም ነገር ይላልና በዚህ መልኩ ተቀብቼዋለሁ አሁን ውስጥ ደሞ ገብቼ እንዳለ ጸጉሬን እስከነጫፉ ተቀብቼው እንዲህ መሳጅ አድርጌ ለአንድ ሰዓት አቆየዋለሁኝ ማለት ነው የሩዝ ውሃ በጣም አሪፍ ነው ለፈጣን ጸጉር እድገት ማለት ነው ጸጉር ያሳድጋል ጸጉር ደሞ ያለሰልሳል ሞክሩት በጣም አሪፍ ለውጥ ታገኙበታላችሁ ታጥቤ ከመጣሁኝ መጣሁ ያው እንደ አመሌ ታጥቤ ካልመጣሁኝ አልመጣሁኝም ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ አመሰግናለሁኝ